رونالدو مانسن لوچ ارم هون الفادو انت ما سلا اكثر من بلوني كل هدي وانت مين انت ايه سو شنقلات لا هرم بزو ما قويت يلبا ايه ده ساعه بوق كون ميلو انت تولو بلا انت ايش من دنيا قطاو بار ايه بار نعم انت بيج ميلال በአሁኑ ሰዓት የስልክ የውሃ የመብራት ፍጆታ ህዝቡን በጣም ያማረረ ያለ ጉዳይ ነው። ይሄንንስ እንዴት እሱ ይመለከታል? ይሄ ነገር በቀጥታ ምን ይመለከታል? እ? ፍርድ ይመለከታል። እንዴት? ይሄንን በቀላል ነገር መፍታት ይችላል በመስሙ። አዎ ማለት ነው? አዎ በመስሙ መብራቱንም በመስሙ ሻወርም በመስሙ መጠቀም ይችላል። በኤክስቴንሽን መጠቀም ይቻላል። ሌላው ግን እኔ የምልሽ ይሄ በስልክ በመማረው አሁን ልንቀይራት እንዴት አሰራራችንን አሁን ትልቁንም ትንሹንም አንቱ መተለው 904 አለ አይደል ያሉት ቀሪሳ በመተል አሁን እኔን አንቱ መተለን እስፋብቻለች ማንንም አንተ ነበር አሁን 904 ያሉት ቀሪሳ ብላ ዘላ ስለምትናገር ህዝቡ ተጽዕኖ ያሳድራል ይሄን ነገር አሰብነበት በኋላ የራሳችንን ዘዴ በመጠቀም ወንድ አስቀምጠናል። ወንዱም ዘሎ ያሉት ቀሪሳ ባይል እቺ ባጭው መርሌ ማስቀምጨ ማክሪ ያቆት ገና ስትነኪ 904 ቁጭ ባል ነው የሚልሽ ገንዘብ አላፊ ጣፊ ነው ያሉት ቀሪሳ ይሄን ያህል ነው እቺ አካባቢ ከፍቲ ስራ ቦታ አለ ብሎ ግን ይናገር ብያስ የበቀደም አዳሬን ብታይ እኮ እኔ ነበርኩ ማርገዝ የነበረኝ ከሃስ ከፈኩ ነው ያስተፋችኝ ከሃስ ከፈ ይጨረስኩ እኮ ተቃጥለ እንደዚህ ወላም ላድርክ ፍቅልኛ የኔ ብርሃን የኔ ጸዳል ነይልኛ የኔ ጸዳል የኔ ኩራት መሸት ሲል ይጨንቀኛል እፈራለሁ ስትኖርልኝ ደስ ይለኛል እደፍራለሁ ፍቅልኛ የኔ ብርሃን የኔ ጸዳል ነይልኛ የኔ ጸዳል የኔ ኩራት መሸት ሲል ይጨንቀኛል እፈራለሁ ስትኖርልኝ ደስ ይለኛል እደፍራለሁ አልነጋ ሲል ጥፍ ሲሆን ሲረዝም ለሊቱ አልገባ ሲል ሲወሳሰብ የፍቅር ስሌቱ አንቺ እኮ ነሽ በዚህ ሰዓት መድኃኒቱ አስተማማኝ የደስታዬ መሰረቱ ሻም ጠበቃ አልሻም ከሳሽ ነገር የሚያቋልፍ ፎሪያ ክንፋሽ አልሻም ፍርድ ቤት ከቶ አልሻም ዳኛ ቅጣት ይከፍለኛል ሌላ ሰው ህሊና ህሊና ህሊና
የእብድ ካስት ሰጣሃል። የእብድ ካስት ካስት ታቀም አቃለሁ ጥሩ 5 ደቂቃ ይሰጣ። እዚህ 5 ደቂቃ የለየለት እብድ ወፈፌ ሆነ ታሳየናል። ወፈፌ? አዎ ወፈፌ። ለእብድ ምን ችግር አለው? አሁን ከተማውን የሞላው እብድ አይደል እንዴ? ደሞ ለእብድ ምን ችግር አለው? ከተማውን የሞላው እብድ አይደል እንዴ? ቆልፎ ሁሌም ስራ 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 ልፋ ልፋ ጥረ ግረ ብላ ስራ ስራ ልፋ ልፋ ጥረ ግረ ብላ ስራ ስራ ልፋ ልፋ ጥረ ግረ ብላ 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 ብላ። አባዬ በጣም ነው የምወደው። በደንብ አድርገህ ስለሰጠኝ አመሰግናለሁ። ዘሄንም ሁሉ ለኔ ስለሰጠኝ እኔ ኤልያስ ሁሴን ወይንም ኤላማን ባላት ወደ 9 ፊልሞች ሰርቻለሁ። አርት ስትሰሪ ግዴታ ያንን አርት ፊልም ወይ ሙዚቃ ለመስራት ሳይሆን የገዛትን ፋሽሽንም ለማጣፈጥ መጠቀማለሽ አርትን። ስለዚህ መጀመሪያ ራስሽን ነገር ማጣፈጥ ወደሚለው ገባውኝና በፊልምም አንድ ብያለሁ በሙዚቃም አንድ ብያለሁ። ከዛ ቀጥሎ ያሉት 00ዎች ናቸው። አርትን በተለያየ መንገድ ማሰብ ጀመርኩኝ። በስዕል ሙዚቃም ስቱዲዮስ በማቀናበር ጀመርኩኝ። ከዛ ደግሞ የራሴን ዓለም በመፍጠር እስቲ አርቴን መጀመሪያ ራሴን ህይወት ልገንባበት ብዬ ልጅ ማሳደግ ጀመርኩ። ብቻዬን አባት ስለሆንኩኝ ብዙ ነገሮች በተና ስለነበሩ እሷን መቅረጽ ጀመርኩኝ ማለት ነው። ብዙ ነገር የተማርኩትን ከሷ ነው። ሌላው ዓለም ሁሉ ያለኝ ነገር ትቼ ከሷ የተማርኩት ነገር ይበልጣል። በልጅነት ስትወልጂ ብዙ መገለል አለ። የገዛ ጓደኞችሽን ልጅሽን ስትጠብቂ ይሸሹሻል ምናምንና ላይፍ ብቻሽን ይሆናል። እና ወጣት ሆኜ ሲይዛት እህቴ ነው እንጂ ልጅ አትመስላቸው። ማይቆም ፍቅር መፍጠር የምትችይበት እድል ሰጥቶሻል ፈጣሪ። ስለዚህ ያን ደግሞ መጠቀምና ማግኘት መቻል ማለት ትልቅ ጸጋ ነው። ጊዜውን በሙሉ ለኔ ነው የሚሰጠው። ደስ የሚለው ነገር ደግሞ እቃ ምናምን ከሰበርሽ ተመልሶ ይተካል እንጂ ምንም አይቆጣሽም። ግን አልካፈረስ ዋሽው ወይ ሰውን ከጎደው ምናምን እናደድብኛል። ግን እንደዚህ ቃብ ሰብር ምናምን ተመልሶ ስለሚተካና እግዚአብሔር የፈጠረው ነገር ስላለው ደግሞ ብቻዬን ሳልሆን እኔ ደግሞ እናቴ በጣም ታግዘኛለች። ከዛ ያወረስኩት ነው እዚህ የፈጠርኩት ነፃነት ሳይሆን ከእናቴ ያገኘሁት ነፃነት ነው ወደሷ ያረካለሁት። ምክንያቱም እኔ ያለኝን ጥበብ ገንዘብ ቢሆን ባንክ ቤት ታስገቢዋለሽ፣ ግን በዚህ ዘመን መመንዘር ያልቻልሽን ጥበብ ደግሞ ወደ እሷ እንድታስተምሪ ታርቀሽ። ስለዚህ በእናቴና በልጄ መሃል ነኝና ብዙ ነገር አያለሁ። እናቴ ምናልባት በጣም ስለምትሳሳላት የአያት ፍቅር ስለሆነ ስትወድቅ ምናምን በቃ ተንሰፍስፋ ታነሳታለሽ ምናምን። እኔ ግን አንዴ ተጎርታ ዘላለም ብትማር ይሻለኛል። ስለዚህ በሁለቱ መሃል መሆኔ እጅግ በጣም ጠቅሞኛል፣ እንድረዳ አድርጎኛል። እዛ የተሳሳተውን ስህተት እንደውም ፊት አጣርቼ ወደዚህኛው ደግሞ የማስተላለፍ እድል አለኝ። ስለዚህ ያን ነገር በደንብ እየተጠቀምኩበት በራሴ ዓለም ብዙ ለውጥ እያየሁበት ነው። ቃል ማክበር ነው በጣም ትልቁ ነገር። ቃል ሰማይና ምድርን ያቆመ ነገር ቃል ነው። ለእኔ እውቀት ብዬ ማስበው ቅንነት ነው። የፈለገ ብትማሪ፣ የፈለገ ደረጃ ብትደርሽ፣ የፈለገ ሀብታም ብትሆኝ ውስጥሽ ቅንነት ከሌለ ምንም ልታደርጊ አትች። እንዳልኩት ትምህርትም ተማረች ምንም ሀብት ኖራት፣ ግን ቅንነት ያስፈልጋል። ቢያንስ ነፍስን ማክበር አለባት። የሰው ልጅ ሀገር ላይ፣ ፖለቲካ ላይ፣ ሃይማኖት ላይ ከዛ ሰው ላይ ነው የቆመው፣ ግን ከሰውም በላይ ነፍስ የሚባል ነገር አለ። ችሎታሽን አሳይተሻል፣ በብዙ ሰው ተደንቀሻል፣ አባትሽን አኩርተሻል። ስላንቺስ ምን ልሁንልሽ? ሁሉን ነገር አረኩልሽ፣ ግን አልበቃኝ፣ ደከምኩልሽ፣ ግን ዛሬ አኮራሽኝ ውዴ። ሁሌም ወድሻለሁ፣ ኑሪልኝ፣ ትልቅ ደረጃ ደርሰሽ ማየትሻለሁ።